ያስጨንቀኛል እንጂ ለምን አያስጨንቀኝም? የሞተችው እኮ የልጅ እናት ነች። እኔ ኃጢአተኛ ሆኜ 22 ዓመት ከሚስቴና ከልጄ ብደብቃትም ታግሳኛለች። አሁን የሆነ ሁሉ ሆኗል። የዚችን ልጅ ነገር እንዴት እናርግ? ልክ ነው። ነፍሷን ይማርና እናቷም ጥሩ ሰው ነበረች። ከዚህ ቀደም የተወሰነ ገንዘብ እየላኩ እናቷን ረዳ ነበር። አሁን ገንዘብ ጨምሬ ልጅቷ ብትማርስ? እንደዚህማ አትበሉኝ። እኔ እኮ ባለትዳርና የልጅ አባት ነኝ። ሚስቴም ጠቅልላ ወደ አገሯ ልትገባ ነው። እሺ ቆይ፣ ትዳሬ ቢፈርስስ? ከልጄስ ብቆራረጥስ? አዳምጠኝ። አንዳንዴ ታውቃለህ፣ ሱስም ማስጣል ባለመቻሌ በጣም አዝናለሁ። አትዘን፣ ሲጋራ ልምድ እንጂ ሱስ ነው ብኝ አቅ ብዙ ጊዜ መጠጥ ቤት ታሳልፋለህ። እነዚህ መጠጥ ቤት ጓደኞች ብዙም አያስደስቱኝ። እባክህ እስኪ ተዋቸው፣ አትቅረባቸው። የጓደኝነት ፍቅርህን የሚሻሙ መስሎ ነው? ማንም ያንተን ቦታ ይወስድ። እኔ እንደሱ አስቤ አይደለም፣ ሰው አዋዋሉ ነው የሚመስለው። እና እባክህን አቁም። ቆይ አንተ በመዝናናት አታምን? አምናለሁ፣ ግን ደግሞ በሱስ መዝናናት አይደለም። በሱስም ተዝናና በሌላ ዋናው መዝናናት ነው። አለቅ አምናለሁ። ታሚ አንተ እድለኛ ነህ። ያለ ስስት ገንዘቧን የምትልክልህ እናትህን እንኳን ለማስደሰት አባትህን ቢሆን ጠልቶ አይደለም፣ ጸቡ ከመጠጥ ጋር እንጂ። እና ምን ነው የምትለው? ቢያንስ እናትህ የምትልክልህን ገንዘብ እንኳን ሰብስበህ እስኪ ደህና ጥቅም ላይ አውለው። እስኪ ስራ በመስራትም አባትህን አስደሰተው። ታውቃለህ አወቀ፣ እናቴ እንኳ ገንዘብ ስትልክልኝ እንዳንተ ተጨቃጭቃኝ አታውቅም። ታውቃለህ ስጨቃጨቀኝ ለምን ዝም እንደምልህ? ጓደኛዬ ስለሆንክ ነው። ከቻልክ ግን ከዚህ በኋላ ገንዘቤን የት ማጥፋት እንዳለብኝ ባስመክረኝ ደስ ይለኛል። ወይ እኔ እኮ ለጉዳይ የምትፈልገኝ አመስለኝም ነበር። በቃ እሺ እመጣለሁ። እሺ መጣሁ። በልቸው አባቴ። ይኸው አንድ ምክር ሰርቶ አባዬ ለጉዳይ ፈለገኝ። ቻው በል በቃ ይመች። የኔ ልጅ አሁን አንተ ትልቅ ልጅ ነህ። አንድ ችግር ስለገጠመኝ ከእናትህ ቀድሜ ለአንተ ላወያየህ ነው። ግን ምንድን ነው ከባድ ነገር አባቢ? አንድ አብሮ አደግ ጓደኛ ነበረኝ። ክፍለ ሀገር ነው የሚኖረው። 20 ዓመት ሙሉ ልጁን ለብቻው ሲያሳድግ ኖሯል። አሁን ግን በቅርብ ቀን አረፈ። አዝናለሁ አባቢ። የጓደኛ ሞት በጣም ከባድ እንደሆነ አውቃለሁ። የእሱ የሚከብደውና እንደ ሁለተኛ ሞት የሚቆጠረው የልጁ ጉዳይ ነበር። በምድር ላይ ሲኖር ምኞቱ ልጁን ማስመረቅና የእሷን ወግ ማድረግ ማየት ነበር። በጣም ያሳዝናል። በቃ አባዬ ተረጋጋ። የምረጋጋው አንድ ነገር ስፈቅድልኝ ነው። የእኔ ሆኖ እኔ የምፈቅደው ጉዳይ አባቢ? እሱ ምንድን ነው? አባቱ አብሮ አደግ ጓደኛዬ እንደ ወንድም የማየው ነበር። የመጨረሻውን ኑዛዜ ምን እንደሆነ ታውቃለህ? ልጁን አስተምሬለት አስመርቄለት ወግ ማዕረግ እንዳሳይለት ነበር። ምን? አደንግጥ። እኔም ይሄን ስሰማ በጣም ደንግጬ ነበር። ልጁ 3-4 ዓመት ቢቀራት ነው ትዳር ይዛ ለመውጣት። አባቷም አደራ ብሎኛል። እሺ፣ እኔስ እሺ ልበል። ማሚ ግን የምትስማማ ይመስላል? እኔ እናንተ ከተስማማን እሷን እናሳምናታለን። ይሄ ጣንተ ላይ ቢሆን ኖሮ ምን ታደርግ ነበር?
አባቴ የሰሩት ስራ ግን በጣም የሚያስነፈግን የሚያናደው ነገር ግን ልጅቷ ነያት እኮ ለምን ዛሬ ማታ ወደ ውጪ ሄዳል ከማዬ ጋር ያልጨረሱት ጉዳይ አለ እናቴ ይሄንን ጉዳይ አወቁ እዛው ሂጅ በርገት አስረዳታለሁ ብሎኛል ሴት ልጅ ወደ ቤታችሁ ልትመጣ ስለሆነ ደስ ብሎኛል ለምን ነው ደሞ ደስ የሚለው ታው እንጂ ታሜ ሴት ልጅ እንደውም እኮ የቤት ድምቀት ናት ታኛለ እንደውም ካሁን በኋላ እሷ ከገባች በኋላ ቤታችሁ ምን ያህል ደማቅ እንደሚሆን እስኪ ሆነልህ ለማንኛውም ልጅቷ ነገ ተመጣለች ደግሞም ከዛ ፊት ቤቱን ጥሩ ጥሩ እናርገው በታዝኖ መሰረት ሐላፊነትሽ መውጣት አለብኝ እንጂ ሴት ልጅ ስለሆነችና በአገራችንም እግና ባህል ወይም ደንብ የሴት ልጅ እንግዳ የለውም ይባል ነገር ግን ቢሆንም እኔና አንተ ነገሮችን ተነጋግረን ማስተካከል እንዳለብን ይሰማኛል። ለምን ሲባል? ለክብሯ ሲባል። ዲቁ አንተ ለምን ነገሮች ምታከብደው? ልጅቷ ልትጠጋ እንጂ ልታስተዳድረን እንኳን አይደለም። ተው አንተ እንዴ ክፉ ነገር አትናገር። ምናልባት እግዚአብሔር ነገሮችን በመክንያት ያስተካክላል። እንደዛ አይነት ነገር አትናገር። ተው ታወቀ ልትመክረኝ እንዳይሆንና ልቤ እንዳታረክ ለሴት ልጅ ክብር እንደሌለህና ኬርለስ እንደሆንክ አውቃለሁ የዚች ልጅ ደግሞ የሚለየው ያባተ ጓደኛ አብሮ አደግ ልጅ ነች ያ ደግሞ እህት ናት ማለት ነው አወቀ የምሬን ነው እንደውም ለሴት ልጅ ያለህን ጥላቻ አይቶ ፈጣሪ ያመጣት ነው የሚመስለኝ ምክንያቱም አወቀ አትምከረኝ አኔ ምክሬ ሰው እንደማልሩ ታውቃለህ አይደል? ናንደው ናኑታ አኔ ያሳለፍኩት ህይወት ጎዶሎ ነው። አሁን እንኳን አባቴና ወንድሜን ተቀብዬ እንድኖር ፍቀድልኝ። እሺ አልከኝን ሰፈር ጠይቄ አግኝቻለሁ። በሰጣይን ስልክ ቁጥር ወንድሜ ጋር ደውልለት። እሺ ታምራ ሰለሞን ተጫውሽ ማርታ እሺ አመሰግናለሁ መተኛ ትፈልጊያለሽ ማለቴ ማረፍ ከፈለግሽ እዴ የምን መተኛት ነው ገና የትን አልጠግብናትም እኮ እረፍት ማድረግ አለባት ብዬ እኮ መጫወት ነው ያለባት እዚህታ እኮ ከሩቅ ሀገር ነው የመጣችው ስለዚህ ወይ መተኛት አለባት ወይ እረፍት ማድረግ አለባት ጫወት ለምን አረ በቃ ትከራከሩን ይጫወታለሁ ታዲያ ለስላሳ ነገር ንግዛልሻ መቼም ቤት ውስጥ መጠጥ ነው የሚኖር ስነ ስርዓት አወቀ ቤት ውስጥ ጁስ አለ ስለዚህ እሱ ነው መጠጣት ያለባት አረ ከጁስ ማለት ለስላሳ ይሻላታል የሚበላ ነገር ገዝተን እንምጣ አይ ምንም መብላት አልፈልግም እንዴ መብላትም አለብሽ ና እንደውም የሚበላ ነገር ገዝተን እንምጣ አንተ ልጅቷ ስማርት አይደለች እንዴ? አንተ ፋዘር እንደህተ ያትሉኛል። ልጅቷ ላይ ተንጠልጠል። ባለፈው ምን ነው ለጠገኝነት ሊመጣቸው አላልከኝም እንዴ? እኔ ሳያት ግን ለምን ደስ እንዳለኝ አላውቅም። እውነት ለመናገር ማርታ እምትገርም ሰው ናት። እርጋቷ ይገርማል። አንድ ነገር ግን ስጋት ሆኖብኛል። ምን? ከዚህ በኋላ ጫትን ቤት እንዴት መቃም ይቻለኛል? እና አምላክ እንደው እሷ ነው የመሰለች ልጅ በየጫት ቤቱ ያስቀምጥልና በልና እንሂድ ምን እያረክ ነው ቆይ ግን አባቴ ለምንድን ነው ያመጣው ለምን አመጣው ታልክ ወረኛ ነገርሽ ነው የማላወራ አይነት አይደለሁም መልክሽ ጥሩ ነው ጸባይ ከሌለሽ ግን አንዘዘለቅ እኔ እንደ ወንድሜ ተቀብያለሁ አንተም እንደ እህትህ ተቀበለኝ እህት የለኝማ እህት ቢኖርም ብለ ተመኝታ ግን አታውቅም? እሱ አንቺን አይመለከችም እሺ? ጥሩ ሰው እንደሆን ካባቴ ነግሮኛል። ጭራሽ ለጥሩነትም ሳይቀር ካባቴ ጋር ወርተሻል? ቆይ ነገሮች ለምን ቶሎ የሚያስቆጡክ? ፈልጌ ያጣሁት ነገር የለም።
ፈልጌ እንዳላና ደሞ አርጂ የተፈለገ ነገር ሁሉ አይገኝም ይሄ ባይወት ደሞ የማወቅ አለብን ዝም በይ አንቺ ምክር አልወድም የሚመክረኝ ሰው ደሞ በጣም የሚያስጠላኝ እኔ ላይ የተለየ ፍላጎት ማሳየት ጀምሯል የግድ ደግሞ ይሄን መናገር አለብን ቆይ ግን ሱስ ውስጥ እንዳለ ታውቃለህ እንዴት ይሄንን ያውቅ እስካሁን ዝም ትላለህ ለማንኛውም ስትችል ደውልልኝ ይቅርታ ስልክሽ እንድታቋርጭ ፈልጌ ነበር አይ ችግር የለውም ታምራት የለም እንዴ ጣዋት አካባቢ እንደወጣ አልተመለሰም እኔማኮ ደውዬ ያላነሳልኝም ሲለኝ ከቤት ያወጣን ብዬ መምጣቴ እኮ ታዲያስ ከሚመጣ ተጠብቃ እስከዛ ሻይ ፈላላል እነት ለምናገር ያንቺ ሻይ በደስታ ነው መጣው ሻይ ሻይ ነው የሌላ ሆነ የኔ ምን ለውጣለሁ ጥሩ ባለሙያ እንደሆንሽም ገምታለሁ ሻይ ማፍላት ሙያ ስጠይቅ ቤትኛው ሀገር ነው ያየኸው እሺ ሻይ ይቅርና ቁጭ ብለን እንጫወት እንግድነትሽን ለማስረሳት ከሻይ ይልቅ ጫዋታው ቢቀድም ደስ ይለኛል ሻይ ኮ ጫዋታ ነው ድምቃል እንጂ አደበዝዝ ዋው በጣም ባለሙያ ነሽ ነገርኩ እኮ ሻይ የሙያ መለኪያ አይደለም ሻይ የሙያ መለኪያ እንደሆነማ ያው አንቻት መፈከርሽ ተጫዋችም ነገር ነህ ሙያሽ ከጥሩ ራት እንደሚሻል ብነግርሽ ጥሩ ጀንጃኝ ነህ ግን የምትታመን አይነት አይደለም ሁሉ ቀርቶ ቢንታማኒነትን ብቻ ባገኝ ከታምራት ጋር ጓደኛ ከሆናችሁ ምን ያህል ጊዜ ቆያችሁ አብሮ አደጋችሁ ነው ስለዚህ አንተም ሱሰኛ ነህ ማለት ነው ለምን ይነናልሽ ታምራት ሱሰኛ ነው እሱ ሱሰኛ ቢሆን ታዲያ ማንነትህን እንድነግርህ ጓደኛህን ንገረኝ ሲባል አልሰማህም አባባል ሁሉ እውነት አይደለም ስለዚህ ማረጋገጫህ ምንድነው ለማንኛውም ታምራት ሱስ ከመጀመሩ በፊት የሚገርምና አርቆ ሐሳቢ ሰው ነበር እና ምን ቀየረው ፍቅር ሲጋባኝ ፍቅር ጠንካራ እንጂ ደካማ አይደለም መከራት ግን ደካማ እንጂ ጠንካራ አያረግም እሱ ያንተ እምነት ነው ግን በማንና እንዴት ነው ተከዳው እሱን ከራሱ ተሰሚውልሽ ሪፈር ተፈልሻለሁ ጥሩ ዶክተር ነህ አንቺም ጥሩ መርማሪ ነሽ እንጂ ሻይን ተመለስ ተጠዋል እሱ ለናው ይሁን አስተግቻት የማናውራ ሴት የረባ ያረባው ነገር ለአባት ያቀጠረች ምትናገር ከሆነ አስወጣፋ በቃ አትንከሪ ቻው ማቲስ ታሪከኛ አለ የኔ እና የታሚ ታሪክ እንዴ በቀልድ የሚነገር መሰለሽ እና በመጻፍ አሳተመው መጻፍ ማንበብ የማይወደው መጻፍ ሲያሳተም አንባቢውን መስደብ አይሆንበትም የምር ግን ጥሩ ጥሩ ትዝታዎች አላችሁ አንዴ ደግሞ ምን ገጠመን መሰለሽ እሺ ኤሌመንተሪ ተማሪ ያለ ምን አጋጠመ ይመስልሽ አንድ ማፈቅራት ልጅ ነበረችና ታሚ ደብዳቤ እንዲጽፍልኝ ጠየቅኩት ታሚ እንዴት ያለ ደብዳቤ ጻፊ መሰለሽ ትምርት ቤት ውስጥ እና ጻፈልኝ ከዛም ደብዳቤውን ሳነብ የእውነት አንጀት እንዴት እንደሚበላ ልጅቷ እንኳን ብታነበው እንቢ ምትለኝም አይመስለኝም ነበር ታዲያ ምን ተፈጠረ እረፍት ስንወጣ ደብተሯ ውስጥ አስቀምጥኩላት ነገር ግን እሷ ሳታነበው የቤት ስራ ለምትሰጠን አስተማሪያችን ደብተሯን ሰጠችው ለምን የቤት ስራውን ለማረም ደብተራችንን ጠየቀቻ አመመረው እና ምን ሆነ መምሯ ደብተራችንን ለማረም ስትል ለፍቅር የጻፍኩላትን ደብዳቤ ከደብተሯ ውስጥ አታገኘው መሰለሽ ማቲስ በደብዳቤው ምክንያት አፈቀረችኝ እንዳትል አንቺ ቀልጂ ምንም ችግር ሊገባኝ አልቻለም እኮ ሊገባ ካልቻለ የራስ ጉዳይ ነው አኔ ግን ቀረብታችሁ ምንም አላማረኝ አይታታል ግን እንድትገርም ልጅ እኮ ነች አባቴ መምጫው አንድ ሳምንት ለስራ ዘመን ነው እንጂ
አባራህ ነበር እስካሁን እንደዛ ከማሰው በፊት ልትቀርባት ሞከረ እስኪ አልቀርባት እመነኝ ጥሩ ጓደኛም እህትም የሚሆን የሚያስችል ሰውና አለ ጥሩ ነው በቁም ነገር ግዜ ቁም ነገር በቀልድ ግዜ ቀልድ ጨዋታን አሳምራ ታቃለች ቆይ ጓደኝነት ለኔ ነው ለሷ ምን ይያልከኝ ነው ታሜ መልስልኝ ጓደኝነት ለኔ ነው ወይስ ለሷ ምን ጥያቄ አስፈልጓል ላንተ ነው ስለዚህ ከዚህ በኋላ እንድትቀርባት አልፈልግ ይሁን ታሜ ጨርሻለሁ እስኪ ትላንትና የጀመርሽው ነው ፍቅር ታሪክ ጨርሽልኝ እንደነገርኩህ እኔ እንዳንተ የደብዳቤ ዘመን ልጅ አይደለሁም እኔ የቀለድኩ አይደለም ቁም ነገር ነው ማውራሽ በቃ በዙሬ ብዙ ሰዎች አሉ የሚወዱኝ የሚያፈቅሩኝ የሚከተሉኝ ወዘተ አንቺ ስለወደድሽ ተው ብቻ ንገሪ በቃ ሌላ ጊዜ ልንገርክ ሌላ ጊዜ ብለሽኝማ ይኸው ዛሬ ላይ ደረሰ በወደድኩ ተከድቻለሁ ወቀ የመከዳር ታሪክ ደግሞ ተው አይዞሽ እኔ ልትከፊ አይደለም በቃ ሌላ ቀን እናወራለን እሺ አይዞሽ የምን ደስታ? ምን ተገኘ? ምን ደስታ? የምን ደስታ? ለጊዜው ደስታ ከሆነ ይበቃል። ይሁን ደስታ ዋናው ፍሉ። ጭራሽ ለጣፋችሁ ልጅ ነው? ናውጣ እባክህ አንተም ናውጣ እባክህ ናውጣ ነው እንደዚህ የምትለጣጥፊበት? አረ ተው ታሜ እንደዚህ አይባልም። አልጋ ላይ እስኪዛችሁ መጣበቅ ነበርብኝ። ጓደኛህ እኮ ነው። ጓደኛቱ ገደል ይግባሽ። አወቀ በጣም ጥሩ ሰው ነው። አንቺ ግን ባለጌ ነሽ። 10 ጊዜ ባለጌ አትበለኝ። እኔ ክብር ያለኝ ሴት ነኝ። ክብርሽማ አየንልሽ። ባደዋይ እንደዛ ስትንዘላለሽ። መቼስ በወጣትነት ከሱስ በመጨማለቅ ሳይሻል አይቀርም። ምን አሽ አንቺ? ምን ያደርሽ ነው? እኮ ምን ያረክ ነው? ልቀቀኝ። ምን ያረክ ነው? ለቀቀኝ በኋላ ይቆጫለህ ተነኝ። አስቢበት። ሄሎ ማርቲ ሄሎ ማርቲ ሄሎ